የምትቀት ጎዳና አዘጋጅ ዶክተር ኻሊድ አቡሻዲ ተርጓሚ ኡስታዝ በድሩ ሁሴን አስሩ ትርፋማ የንግድ ስምምነቶች ስምምነት አምስት የሌሊት ሰዓታት እጅግ ውድ ናቸው። ኢማናዊ ቆይታ ሙተሐጅዶች ማለትም የሌሊት ሰጋጆች የአላህ ፍራቻ ቢላዋቸውን በደንብ ሳሉና የስንፍናን በጋረዱበት እንቅልፍ በድንጋጤ በርግጎ በረረ። የሚለምነኝ አለ ወይ የሚለው የጌታቸው ጥሪ ጆራቸው ላይ ቢያስተጋባ ጥሪውን ተቀበሉ። አፍንጫቸው የጀነትን ምርጥ ጠረን አሸተተ። ጠረኑን ወደዚህች ዓለም ያመጣው የንጋት በፊት ነፋስ ነበር። ያኔ የጀነት ጉጉት ጨመረ፣ ቆራጥነት በረታ፣ እግሮች ተተከሉና እንባዎች ዘነቡ። ይህ ሁኔታ የዚያራው ጊዜ እስከሚጠናቀቅና የመለያው ሰዓት እስኪደርስ ዘለቀ። በመጨረሻም የፈሩት የመለያ ሰዓት ደረሰና ጎህ ቀደደ። ስምምነቱ ከመተግበሩ በፊት አስፈላጊነቱ ረሱሉ አለይሂ ሰላቱ ወሰላም የሌሊት ሰላት ሲያመልጣቸው በቀን ሰዓት በማካካስ 12 ረካዎችን ይሰግዱ ነበር። መልእክተኛው አለይሂ ሰላቱ ወሰላም የሌሊት ሰላትን በጤና ይያሉም ሆነ በሚታመሙበት ጊዜ አይተውትም ነበር። የታመሙ አሊያም የደከማቸው እንደሆነም ቁጭ ብለው ይሰግዱ ነበር። መልእክተኛው አለይሂ ሰላቱ ወሰላም ለሌሊት ሰላት በሚነሱበት ጊዜ ይህ መልካም ሥራ እንዳልፋቸው በማሰብ ቤተሰቦቻቸውን ይቀሰቅሱ ነበር። እንቅልፍን ከሌሊት ሰላት መምረጣቸው ያስገረማቸው አላቱ ሰለያን አትሰግዱም እንዴ ይሉ ነበር። ረሱል አለይሂ ሰላቱ ወሰላም የአውራ ዶሮን ጩኸት ሲሰሙ በፍጥነት ይነሱ ነበር። እሳቸውን በተራቸው ለሰዎች ድምጻቸውን ያሰማሉ። የአውራ ዶሮን ጩኸት ወደ ሰዎች ቋንቋ ተርጉመው እንዲህ ይሉ ነበር። እናንት ሰዎች ሆይ መረገፍ ገፈት ተከተላት ስትሆን ቂያማ መጣች፣ ሞትና በውስጡ ያለው ነገር መጣባችሁ። ለ የስምምነቱ ትርፎች አቡል ሐሰን ሲሪ ኢብን አልሙገለስ እንዲህ ይላሉ፣ በሌሊት ጨለማ በርካታ ፋይዳዎችን አስተውያለሁ። ሲሪ ካስተዋሏቸው ፋይዳዎች ውስጥ አንደኛ ጀነት መግባት። የአላህ መልእክተኛ አለይሂ ሰላቱ ወሰላም አቡ ሁረይራን ረዲየላሁ ዐንሁ እንዲህ ሲሉ መክረዋል፣ ንግግርን አሳምር፣ ምግብን ለሰዎች መግብ፣ ዘምድናንም ቀጥል፣ ሰዎች በተኙበት ሌሊት ስገድ፣ ከዚያም ጀነትን በሰላም ትገባለህ። ኢብኑ ሒባንና አቡ ነዒም የሌሊት ባህታውያንን ለመቀበል የተዘጋጁ የጀነት ክፍሎችን ምንነት ሲገልጹ ረሱሉ አለይሂ ሰላቱ ወሰላም እንዲህ ነበር ያሉት፣ ጀነት ውስጥ የተለዩ ቤቶች አሉ። የቤቶቹ ውስጥ ሆኖ ከውጭ ይታያል፣ የቤቶቹ ውጭ ደግሞ ከውስጥ ይታያል። አላህ ሱብሓነሁ ወተዓላ እነኚህን ክፍሎች ያዘጋጀው ምግብን ለሰዎች ለመገበ፣ ንግግሩን ላለዘበ፣ ጾምን ላከታተለና ሰዎች በተኙበት በሌሊት ለሰገደ ሰው ነው። አህመድ ኢብኑ ሒባን ኢብኑ ማጃህና ቱርሙዚ። በላጩ የሰላት አይነት ይህ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ የገለጹት ነው። ከፈርድ ማለትም የግዴታ ሰላቶች በመቀጠል ከሰላት ሁሉ በላጩ እኩለ ሌሊት ሰዓት የሚሰገደው ነው። ሙስሊም፣ ነሳኢ፣ ኢብን ማጃህና ትርሙዚ። የሌሊት ሰላቶች ከቀን ሰላቶች ይበልጣሉ።
عبدالله بن مسعود رضي الله عنه نزصر ادرغونا يدرسوبتن وطيت سيناغرون يليليت صلات ككن صلات يلك بلاچنته بدبق يتسطى مزوات بجلس كتسطو مزوات يبلط بلاچ يمهونون يحلنو نبر يالوت كزيهم بلاي عمرو بن العاص رضي الله عنه انديس كماله درسوال بلليت يمتسجدان بتركعه بكن كميسجد 10 ركعه يبلطال يليليت صلات ككن صلات يبلطبت مكنيات ለምስጢራዊነት አስተማማኝና ለቅንነትም ቅርብ በመሆኑ ነው።